በዚህ ቪዲዮ ላይ ስለ ተፈጥሯዊ የእፃዊ መራባብ ወይንም ስለ natural vegetative propagation እናወራለን። በvegetative propagation ውስጥ ዘር ሳንጠቀም አንድ ተክልን ማባዛት ወይንም ማራባት እንችላለን። ይሄም ሊሆን የቻለው የአንድ ተክልን vegetative ክፍሎችን በመጠቀም ነው። vegetative ክፍሎች እነማን ናቸው ብትሉ ንስር፣ ግንድና ቅጠልን ያካትታል። የተክሉ አበባ አይካተትም፣ ምክንያቱም አበባ የጾታዊ መራቦ ቦታ ነው። በተጨማሪም በvegetative propagation ውስጥ አንድ ወላጅ ብቻ ነው ያለው። ማለትም ከአንድ ተክል ብዙ ውልድ ወይንም ኦፍስፕሪንግ ይገኛል። እናም የሚገኙት ኦፍስፕሪንጎች ከወላጁ ተክል ጋር አንድ አይነት ናቸው ወይንም ጄኔቲካሊ አይደንቲካል ናቸው። በውስጣቸው ያለው ዲኤንኤ ከወላጅ ዲኤንኤው ጋር አንድ አይነት ነው። ከአርስቱ እንደምታዩት vegetative propagation በተፈጥሮ በጣም ይከሰታል። እናም እንዴት ሊከሰት እንደቻለ ደግሞ አሁን በሰፊው እናያለን። በተፈጥሮ የሚገኙ የvegetative propagation ምሳሌዎችን ከማየታችን በፊት እስቲ አንድ ቪዲዮ እንመልከት። በዚህ ቪዲዮ ላይ አንድ ዘር ከተዘራ በኋላ እንዴት እንደሚበቅል ያሳየናል። በዚህ ቪዲዮ ላይ የዘር አበቃቀል ሂደቱ በጣም ፈጥኖ ነው የሚታየው እና ልብ ብላችሁ እንድታዩ ምፈልገው የአበቃቀል አቅጣጫውን በጫፍ ላይ የሚታዩት የሚበቅሉት ክፍሎችን እስቲ ልብ ብላችሁ እዩ። አሁን ይደገም ነው። እዚህ ዘሯ እዚህ ተተክላለች። አሁን እየበቀለ ነው ከላይ። ይሄ የተክሉ ሹት ሲስተም ከአፈር ሲወጣ እናየዋለን። ጫፉም እዚህ ጋር ይታያል። ከታች ደግሞ ሩት ሲስተሙ ወይንም ስሩ ወደ ታች ሲበቅል እናየዋለን። እዚህኛው ቪዲዮ ላይ ደግሞ ወደ ስሩ እንዴት እንደሚሄድ ደግሞ ልብ ብላችሁ ወደ ታች እንዴት እንደሚወርድ ስሩ። ልብ ብላችሁ እንደሆነ የሹት ሲስተሙ ጫፍ እዚህ ጋር ብጥ ያለው ክፍል ነው ገፍቶ የሚወጣውና የሚበቅለው። እዚህ ጋር አንድ ፎቶ አለኝ እሱን የሚያሳይ። እዚህ ጫፍ ላይ ማለት ከግንዱ ጫፍ ላይ ያለው እብጠት ነው እድገት የሚያሳየው። እና አዳዲስ የተክሉ ክፍል ከዚህ ጋር ነው የሚበቅለው። እና ይሄ እብጥ ብሎ የምታዩት ክፍል በድ ይባላል። በባድ ውስጥ ያሉት ህብረ ህዋስ በጣም ቶሎ ቶሎ የሚከፋፈሉ ሲሆኑ ወደ አዳዲስ የግንድ ክፍል፣ ቅጠል ወይንም አበባ ይለወጣሉ። ይሄ ባድ ጫፍ ላይ ስለሆነ የሚገኘው ከባድ በተጨማሪ ደግሞ ተርሚናል ባድ ይባላል። ተርሚናል ማለት መጨረሻ ላይ ወይ ጫፍ ላይ ያለ ማለት ነው። ስለዚህ ከግንዱ ጥግ ላይ ወይንም ላይ ጫፍ ላይ ያለው ባድ ተርሚናል ባድ ይባላል እና ወደ አዳዲስ የግንድ ክፍል ይበቅላል ማለት ነው። በተክሉ ተቃራኒ ጎን ደግሞ ወደ ታች የሚበቅሉ በጣም ብዙ ስሮች ይገኛሉ። እናም ለእያንዳንዱ ስር መነሻ አንድ ባድ ይኖራል። በታች በኩል ያሉት ባዶች ደግሞ አድቨንቲሸስ ባድስ ይባላሉ። እስቲ አንድ ምሳሌ እኔ በፎቶ እዚህ እንደምታዩት እነዚህ ትናንሽ ባዶች ማለት ናቸው ወደ አዳዲስ ስር ያበቅላሉ። እነዚህ ናቸው አድቨንቲሸስ ባድስ የሚባሉት። ተክሉ እየበቀለ በሄደ ቁጥር ደግሞ ትልቅ ይሆናል። እንደዚህ ስዕል ላይ እንደምታዩት ቅጠል ማብቀል ሲጀምር ወደ ጎንና ወደ ጎን ይበቅላል ማለት ነው አይደለ? እና ተጨማሪ ደግሞ ሌላ አይነት ባድ ይገኛል። እዚህ ስዕል ላይ አሁን እንደምታዩት ይሄ ዋናው ግንድ አለ። ከዛ ወደ ቀኝ ቅጠል አብቅሏል ይሄ ግንድ። እና እዚች ጋ ከቅጠል ከበቀለው የግንድ ክፍልና ዋናው ግንድ መሀል ሌላ ባድ ታያላችሁ። ይሄም የሚያሳያችሁ ወደ ሌላ አዳዲስ ቅጠሎች እንደሚበቅል ይነግረናል። ይሄኛው ደግሞ ላትራል ባድ ይባላል። ላትራል በጎን ማለት ነው።
እንደነዚህም ላትራል ባድ ይባላሉ። ስለ ተለያዩ የባድ አይነቶች ማወቅ የሚያስፈልግበት ምክንያት በተለይ ስለ ቬጀቴቲቭ ፕሮፓጌሽን በምናወራ ጊዜ እነዚህ ባዶች ናቸው ወደ አዲስ ተክል የሚሰጡ ነው ወይንም ያንን ተክል ሊያራቡልን ሊያባዙልን የሚችሉት ክፍሎች እነዚህ ባዶች ናቸው። ምክንያቱም ዋና ስራቸው ምንድነው? መብቀልና አዲስ የተክሉን ክፍል መስራት ነው። እና ቀደምም እንደተናገርኩት በቬጀቴቲቭ ፕሮፓጌሽን የተክሉን ቬጀቴቲቭ ክፍሎች መጠቀም እንችላለን ያንን ተክል ለማባዛት። ስለዚህ አሁን ስር የተክሉን ስር ብቻ ተጠቅመን አዲስ ተክል ማግኘት እንችላለን ካልን ያ ተክል ስር ውስጥ ያለው አድቬንቲሸስ ሩት ነው ወደ አዲስ የተክል ክፍል የሚወቅልልን ማለት ነው። ከዛም ግንዱን ከሆነ ደግሞ የምንጠቀመው ግንድ ውስጥ ያሉት ላትራል ባድ ወይንም ተርሚናል ባዱ ወደ አዲስ ተክል በቅሎ ይሰጠናል። ቅጠሉን ከሆነ ደግሞ የምንጠቀመው ቅጠል ውስጥ የሚገኙት እነዚሁ ላትራል ባዶች ወደ አዲስ ተክል ይበቅሉልናል ማለት ነው። በዚህ መልኩ ተርሚናል፣ ላትራል እና አድቨንቲሸስ ባድ አንድ ተክል ቬጀቴቲቭ ፕሮፓጌሽን እንዲያከናውን ይረዳሉ።